የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ጥንክር በሩሲያ ዩክሬን ጦርነት ዋና ዋና ክስተቶችን የምትሰም ይሆናል በሩሲያ ዋና ከተማ ሞስኮ የድሮን ጥቃት ተሰንዝሮዋል ቭላዲሚር ፑቲን ታይቶ የማይታወቅ የበቀል እርምጃ አዛዋል ተጠቅሷል በደርዝ የሚቆጥሩ የዩክሬን ከተሞች ላይ የአየር ማስጠንቀቂያ ተላልፏል የሩሲያ ባለስልጣናት በሞስኮ ለተፈጸመው ጥቃት ከባድ የበቀል እርምጃ እንደሚኖር ገልጸዋል በየትኛውም ጊዜና ሰዓት በዩክሬን ከተሞች ላይ ሚሳይል ሊዘንብባቸው እንደሚችል ተነግሯል ሩሲያ በጥቁር ባህር የጥበቃ ጀልባዎቿን ኢላማ ያደረገውን የዩክሬን ባረል የድሮን ጥቃት በአንድ ጀንበር መከላከል መቻሏን ገልጻለች የሞስ የሞስኮ ሰማይ ተቃቃስ በሶስት ቀናት ውስጥ ለሁለተኛ ጊዜ በአንድ ጀንበር በሰዋል በአውሮፕላን ወይንም ድሮን ጥቃት እንደተሰነዘረበት ተገልጿዋል ሩሲያ በሰጠችው መግለጫ የዩክሬን የሽብር ጥቃት ተፈጸመ ስትል ገልጻለች ሩሲያ ኬርሰንን ያስፈራራች ነው ስትል ዩክሬን አስታውቃለች በሞስኮ ላይ ከደረሰው የቅርብ ጊዜ ሰዋል በአውሮፕላኖች ወይንም ድሮኖች ጥቃት በኋላ ስጋት አለ በማለት የከተማ ባለስልጣናት ተናግረዋል በሞስኮ ውስጥ የድሮን ጥቃት መፈጸሙን ተከትሎ ሰዎች ከሞስኮ አቀፍ የቢዝነስ ሴንተር በጥድፊ ሲወጡት ሲወጡ በኒጀር ውስጥ በተካሄደው ወታደራዊ መፈንቅለ መንግስት ጀርባ ሩሲያ እንዳለችበት ዩክሬን አስታውቃለች መፈንቅለ መንግስት በማድረግ ስልጣን የያዘው የኒጀር ወታደራዊ ጁንታ ከስልጣን የወገደውን መንግስት አባል የሆኑ ሰው ተጨማሪ ከፍተኛ ፖለቲከኞችን ማሰሩን ሮይተር ዘግበዋል በካርኪቭ ውስጥ ሁለት የኮሌጅ ማደሪያ የሆኑ ፎቆች በድሮን ጥቃት መውደማቸው ተገልጿል የሩሲያ የጦር ኃይሎች ዋና አዛዥ የጦር ግንባርን ጎብኝተዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ ሩሲያ በጥቁር ባህር ላይ ዩክሬን በሲቪል መርከቦች ላይ ጥቃት ለመፈጸም ያደረገችው ሙከራ እንዳከሸፈች አስታውቃለች የኢንተርፋክስ ዜና አውታር እንደዘገበው የሩሲያ መከላከያ ሚኒስትር በሰጠው መግለጫ ዩክሬን በድሮን በአንድ ሌሊት በጥቁር ባህር ላይ በሲ ሲቪል ማመላለሻ መርከቦች ላይ ያደረሰችውን ጥቃት ከሽፈዋል ሚኒስትሩ ቀደም ብሎ ከሴባስቶፖል በሰደቡብ ምዕራ 300 ኪሎ ሜትር ወይም 211 ማይል ርቀት ላይ ሶስት የዩክሬን የባህር ላይ ድሮኖች በሁለት የሩሲያ ጥቁር ባህር ባህር መርከቦች ላይ ጥቃት ፈጽመው መውደማቸውን አስታውቀዋል ይህ ሩሲያ ኬርሰንን እያስፈራራች ነው ስትል ዩክሬን አስታውቃለች የዩክሬን ፕሬዚደንት ጽህፈት ቤት ኃላፊ አንድሪ ርማክ እንዳሉት ሩሲያ በመኖሪያ አካባቢዎችና በህክምና ማዕከላት ላይ በማነጣጠር ኬርሰንን እያስፈራራች ነው በኬርሰን ከተማ በሩሲያ በደረሰው ጥቃት ምክንያት የኬርሰን ከተማ ክሊኒክ ሆስፒታል የቀዶ ጥገና ክፍል ተጎድተዋል ብለዋል ሀላፊው በቴሌግራም የመልእክት መላላኪያ መተግበሪያ ላይ በሰጡት መግለጫ ላይ ዶክተር ሞተዋል ነርስም ቆስለዋል ብለዋል ሩሲያ ድሮንና ሚሳል በመጠቀም ጥቃት በመሰንዘር ላይ እንደሆነች ገልጸዋል በተመሳሳይ መረጃ በሞስኮ ላይ ከደረሰው የቅርብ ጊዜ ሰዋል በአውሮፕላኖች ወይም ድሮኖች ጥቃት በኋላ ስጋት አለ በማለት የከተማ ባለስልጣናት ተናግረዋል የሞስኮ የቢዝነስ ዲስትሪክት ውስጥ ባለ ከፍተኛ ፎቅ ሕንጻ በሶስት ቀናት ውስጥ ለሁለተኛ ጊዜ ከተመታበት የቅርብ ጊዜ ድሮን ጥቃት በኋላ ክሬምሊን ስጋት እንደነበረ ገልጻል ተብሏል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ስለ ሞስኮ ጥቃት ተጨማሪ አስተያየት አልሰጡም ተብሏል የሩሲያ መከላከያ ሚኒስትር የቅርብ ጊዜውን ጥቃት ተከትሎ በሰጠው መግለጫ የዩክሬን ሙከራ የሽብር ጥቃት መሆኑን ገልጿል በሞስኮ ውስጥ የድሮን ጥቃት መፈጸሙ ተከትሎ ሰዎች ከሞስኮ ዓለም አቀፍ የቢዝነስ ሴንተር በጥድፊያ ሲወጡ ታይተዋል የሞስኮ ከንቲባ ሰርጌ ሶቢያኒን እንደተናገሩት አንድ ሰዋል በአውሮፕላን አውሮፕላን ወይንም ድሮን በከተማዋ ህንፃ ላይ ጥቃት ሰንዝሮዋል በአንደኛው ፎቅ ላይ ያለው ስፍራ ፊት ለፊቱ ጉዳት ደርሶበታል እናም መቶ አምሳ ካሬ ሜትር ስፋት ያላቸው መስኮቶች ተሰባብረዋል በማለት ተናግረዋል ይበንድ እንዳለ ኬቭ በሩሲያ ግዛት ላይ ለተፈጸመው ጥቃት እስካሁን ድረስ ኃላፊነት አልወሰደችም ተብሏል የሩሲያ ሚዲያዎች በሞስኮ ከተማ ሰማይ ጠቀስ ህንጻ በድሮን ጥቃት እንደተፈጸመበት ዘግበዋል ህንፃው መጥነኛ የሚባል ውድመት እንደደረሰበት የሚያሳይ ምስልም በማህበራዊ ሚዲያ ላይ ተሰራጭቷል የሩሲያ ባለስልጣናት በሞስኮ ለተፈጸመው ጥቃት ከባድ የበቀለ እርምጃ እንደሚኖር ገልጸዋል በየትኛውም ጊዜና ሰዓት በዩክሬን ከተሞች ላይ ሚሳይል ሊዘንብባቸው እንደሚችልም ተገልጿዋል የሩሲያ ማስፈራሪያ ተከትሎን በርካታ ዩክሬን ከተሞችና መንደሮች የአየር ማስጠንቀቂያ ተላልፈዋል ዩክሬን ከቅርብ ጊዜ ወዲህ በሩሲያ ግዛቶች ላይ ተደጋጋሚ ጥቃቶችን እየሰነዘረች ትገኛለች ሩሲያ በአጸፋ አውዳም የሆኑ ጥቃቶችን በመሰንዘር ዩክሬን ላይ ከባድ ኪሰራ አስከትላለች በሌላ መረጃ የዩክሬን ቀዳማዊት እመቤት ከኳታር ጠቅላይ ሚኒስትር ጋር ተገናኝተዋል የዩክሬን ቀዳማዊት እመቤት ኦሌና ዜሌንስኪ ባለፈው አመት ሩሲያ ዩክሬን ከወረች በኋላ ለመጀመሪያ ጊዜ የኳታር ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑትን ሼክ መሐመድ ቢን አብዱራህማን አልታኒን አግኝተ ተዋል በዩክሬን ውስጥ በተደረገው ስብሰባ ላይ ቀዳማዊት እመቤት ኳተርን በሴፕቴምበር 2002 በተቋቋመው የኦሌና ዜሌንስኪ ፋውንዴሽን ፕሮጀክቶች ላይ እንድትሳተፍ ጋብዛዋል ተቋሙ በሴፕቴምበር 202 የውጭ ለጋሾችን ለሰበብ እርዳታ ለትምህርትና ለዩክሬን የጤና እንክብካቤ ድጋፍ እንዲያደርጉ ተመስርተዋል ኳታር ከመቶ ሺህ በላይ ነዋሪዎችን በመርዳት በኢዚዩም የሚገኘውን ሆስፒታል እንደገና ለመገንባት አስተዋጽኦ ማድረግ እንደምትችል ተስፋ እናደርጋለን ብለዋል የዩክሬን ቀዳማዊት እመቤት ለሰብአዊ ድጋፍ ኳተርን እናመሰግናለን በማለት ማክለዋል እና መደበኛ ሕይወትን እና ደህንነቱ የተጠበቀ ትምህርትን ወደ ነበረበት ለመመለስ በጋራ የበለጠ እናደርጋለን ብለን እናምናለን ብለዋል ይህ ዩናይትድ ኪንግደም ሩሲያ በደቡባዊ ዩክሬን ውስጥ ከጦርነት ድካም ጋር እየታገለች እንደሆነ አስታውቃለች የዩናይትድ ኪንግደም የመከላከያ ሚኒስትር በዩክሬንና በሩሲያ መካከል ያለው ጦርነት በደቡባዊ ዩክሬን እየተፋፋ መስሄድ የሞስኮ 58 ስምንተኛው ጥምር ጦር ሰራዊት ከጦርነት ድካም ጋር በጣም እየታገለ ነው ብለዋል ሚኒስትሩ በትዊተር ገጹ ላይ በደቡብ በኩል ለሩሲያ አዛዦች የተለመዱ ችግሮች የመርፍ ጥይቶች እጥረት የመጠባበቂያ እጥረትእና በመከላከያ ውስጥ ያሉትን ክፍሎች ለመጠበቅ ችግሮች የመጋለጥ እድላቸው ከፍተኛ ነው ብለዋል በሌላ በኩል በካርኪቭ ውስጥ ሁለት የኮሌጅ ማደሪያ ፎቅ በድሮን ጥቃት ወድሟል ተብሏል ድሮኖች በካርኪ ከተማ ውስጥ ህዝብ በይበዛባቸው አካባቢዎች ጀንበር ጥቃት ሰንዝረዋል የኮሌጅ ማደሪያ የሆኑ ሁለት ፎቆች ወድመዋል ሲሉም የአካባቢው ባለስልጣናት አስታውቀዋል የካርኪቭ ከንቲባ ኢጆር ቴሬክ ሆቭ በዩክሬን ሁለተኛ ትልቅ ከተማ ውስጥ ሶስት ጥቃቶች ተፈጽመዋል ብለዋልም በቴሌግራም የመልእክት መላላኪያ መተግበሪያ ላይ አንድ ድሮን የአንድን ዶርም ሁለት ፎቅ አወደመ ብለዋል እሳት ተነስተዋል የአደጋ ጊዜ አገልግሎቶችም እየሰሩ ነው በማለት ገልጸዋል የዩክሬን የህዝብ ማስራጫ እንደተናገረው የኮሌጅ ሁንፃ ግማሹ ወድሞዋል ይህ እንዳለ የሩሲያ ጦር ኃይሎች ዋና አዛዥ የጦር ግንባርን ጎብኝተዋል የሩሲያ ጦር ኃይሎች አጠቃላይ አዛዥ በዩክሬን ዛፓሪዥያ ክልል ውስጥ የሩሲያን የሩሲያ ወታደሮች ጎብኝተዋል በማለት የሩሲያ መከላከያ ሚኒስትር አስታውቀዋል። የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትለው እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱ በመጫነ ኢትዮ ሚዲያ ቤተሰብ